سلامي تنشوا سينما بيتسوچ እንዴት ቆይታችኋል ዛሬም በሌላ ፊልም የተመለሰን ሲሆን ስዊት ኮምባት የተሰኘውን የፍቅር ዘውግ ያለውን የቻይኒስ ፊልም ዛሬ ለናይ እንወዳለን እንደምትወዱት ስለማልጠራጠር ላይክ እንድታደርጉ ላስታውሳችሁ ፈታዘና በሉበት ይመቻችሁ ፊልሙ ሲጀምር ፋንጊዩ የተባለች ወጣት ሴት ያያየን ሲሆን በቦክስ ስፖርታዊ እንቅስቃሴ ላይ እጅግ በጣም ጎበዝና ኃይለኛ ናት ቦክስ የጀመረችው በልጅነቷ ሲሆን በቅርቡ ባስመዘገበችው የቦክስ ሪከርድ ምክንያት ስሟ በየሚዲያዎች ላይ መነጋገሪያ ሆኗል። እሷ የቦክስ ስፖርቱን እጅግ በጣም የምትወደው ቢሆንም ነገር ግን ቤተሰቦቿ እጅግ በጣም ይቃወሟትና አያቷ ይሄንን በማቆም የቢዝነስ ጉዳይ ላይ እንድትሰራ ሁሌ ጠይቃት ነበር። ነገር ግን እሷ ከቢዝነሱ ይልቅ ቦክሲንግ ስፖርት ላይ እጅግ በጣም ማተኮር እንደምትፈልግ ሁሌ ስለምትናገር አያቷ በዚህ ጉዳይ በጣም ያዝነባት ነበር። በሌላ በኩል ሚንግ ታያን የተባለ ወጣት ልጅ ያያየን ሲሆን ሚንግ ማኩዋ በተባለች ትንሽዬ ከተማ ውስጥ የሚኖር ልጅ ነው። ታናሹ የሆኑ ወንድምና እህት ሲኖሩት ወላጆቻቸው ተጣልተው በመፋታታቸው ምክንያት እነዚህን ሁለት ታናናሽ ልጆች የማሳደግ ኃላፊነት ሙሉ በሙሉ የሚንግ ኃላፊነት ነው። ትንሹ ወንድሙ ቦክሲንግ ውድድር በጣም ማየት የሚወድ ሲሆን ፋንግ የምንም ጊዜ ምርጥ ቦክሰኛ ሆነች። ሚንግ ወንድሞቹን ለማሳደግ በመስተንግዶ ስራ የሚሰራ ሲሆን በትርፍ ሰዓቱም ዴሊቨሪ በመስራት ተጨማሪ ገንዘብ ያገኛል። ቢሆንም ግን ያቋረጠውን ትምህርት መቀጠል ስለሚፈልግ ሁልጊዜ በተለያዩ ዩኒቨርሲቲዎች ላይ ማመልከቻ ያስገባ ነበር። እንደተለመደው አንድ ቀን የዴሊቨሪ ስራ ላይ ያለ አንድ የማርሻል አርት ሰውዬ ትዕዛዝ ያዘዋል። መንገዱ እጅግ በጣም የተጨናነቀ ሲሆን ነገር ግን ሰውዬው ምግቡን በ15 ደቂቃ ውስጥ እንደሚፈልገው ማስጠንቀቂያ ተናግሮ ነበር። መንገዱ እጅግ በጣም የተጨናነቀ ነው። ሚንግ ትንሽ ካሰበበት በኋላ ሰፈሩን በደንብ አድርጎ ስለሚያውቀው አቋራጭ መንገዶችን እየተጠቀመ በፍጥነት ጉዞውን ያደርጋል። ወደሚያደርስበት ቦታ ሊደርስ አካባቢ ሲል አንዲት ፍራፍሬዎችን በጋሪ አድርጋ የምትሸጥ ሴትዮ ጋሪው ከቁጥጥሯ ውጪ ሆኖ አልቆም ሲላት ይመለከትና በፍጥነት እሷን ለማገዝ የወደቁት ፍራፍሬዎችን በማንሳት እንዲሁም ጋሪውን ለማስቆም መከተል ይጀምራል። በዛ ጋር እያለፈች የነበረችው ፋንጊው ይህን ተመልክታ ጋሪውን በካራቴ ወደ ኋላ ትመታውና ከመንገድ ታወጣለች። በሚያሳዝን ሁኔታ ግን ጋሪው ተሰብሮ ከጥቅም ውጪ ይሆናል። ፋንጊውም ወደዚች እናት ሄድና ስለተሰበረ ይቅርታ እየጠየቀቻት ጋሪውን ማሰሪያ ገንዘብ ትሰጣታለች። ይህንን ሁሉ ነገር የተመለከተው ሚንግ ይገረማልም እጅግ በጣም ይናደዳል። ምግቡን ለማድረስም ጉዞውን ቀጠለ። ፋንጊዩም ወደ ስፖርት አሰልጣኛ በመሄድ ቤተሰቦቿ ስፖርቱን እንድታቆም እያስጨነቋት እንደሆነና የትኛው ላይ መወሰን እንዳለባት ግራ ስለገባት እንዲያማክራት ትጠይቋለች። ነገር ግን እሱ ይሄ የእሷ ህይወት ስለሆነ አስባበት የራሷን ውሳኔ መወሰን እንዳለባት ይነግራታል። ወዲያው ወደዛ ቦታ ሚንግ ይመጣል። የታዘዘውንም ምግብ ሲያስረክብ ምግቡን ያዘዘው የፋንጊዩ አሰልጣኝ እንደሆነ እንመለከታለን። ሚንግ ፋንጊውን ባያት ጊዜ እጅግ በጣም ነበር የተገረመው። ነገር ግን ምንም አይነት ነገር ሳይናገር ቀጥ ብሎ ይወጣል። ከቆይታዎች በኋላ በስራ ላይ ያለ በድንገት በስልኩ አንድ መልእክት ይደርሰዋል። ካመለከተባቸው ዩኒቨርሲቲዎች ውስጥ አንዱ እንደተቀበለውና የ50% ነፃ እድል እንደተሰጠው ይመለከታል። በዚህም እጅግ በጣም ይደሰታል። ትንሽ ግን ያስከፋው ነገር ይሄ ኮሌጅ የሚገኘው እነሱ ከሚኖሩበት ከተማ ወጣ ብሎ ነው። እናም እሱ ትናንሽ የሆኑ ወንድሞቹን ይዞ ከዚህ ሀገር መውጣት ትንሽ ያሳስበዋል። ከተማዋ መሃል በሚገኘው አንድ ፏፏቴ ሄድና መልካም ድሉን ፈጣሪን ለመጠየቅ ሲል አንድ ሳንቲም ወደ ላይ አድርጎ ለመወርወር ይዘጋጃል። በዛው ሰዓት ፋንጊዩ በተቃራኒው ቦታ ላይ ቆማለች። እሷም ቤተሰቦቿ ስላላትና እሷ ስለምታስበው ምርጫ ግራ ስለተጋባች ነበር ወደዚህ ቦታ የመጣችው። በባህላቸው መሰረት ሁለቱም ሳንቲሙን ወደ ላይ በመወርወር ጥሩ ድል እንዲገጥማቸው ይመኛሉ። ሚንግ የሚሰራበት የሬስቶራንት ባለቤት ሚንግን በጣም ስለሚወደው በብዙ ነገር ያግዘው ነበር። ስለዚህም ጉዳይ ሲያማክረው ትምህርቱን እንዲከታተል እንደሚያበረታታውና ቤትም ለመቀየር የሚረዳውን ገንዘብ እንደሚሰጠው ሙሉ ለሙሉ ቃል ይገባለታል። በቀጣዩ ትዕይንት ሚንግና ታናናሽ ወንድምና እህቱ ወደ አዲሱ ቤታቸው ገብተው እቃቸውን ለማስተካከል እየተዘጋጁ እንመለከታለን። በአጋጣሚ ያገኙት ቤት እጅግ በጣም ጥሩ ሲሆን ከሚንግም አልፎ ሁለቱ ታናናሽ ልጆች እጅግ በጣም ወደውታል። ሚንግም ቤቱን ማስተካከል ጀምሮ አንድ የልጅነቱን ፎቶ እየሰቀለ በልጅነቱ እጅግ በጣም ቦክስ ላይ ጎበዝ እንደነበረ ትዝ ይለዋል። በቀጣዩ ቀን ሁለቱን ህፃናት ልጆች ሚንግ ወደ ትምህርት ቤት ያደርሳቸውና ወደ አንድ ሬስቶራንት ሄዶ የስራ ማመልከቻ ያስገባል። የእሱም ሰዓት ደርሶ ለመጀመሪያ ጊዜ ወደ ትምህርት ቤቱ ይሄዳል። ይህ ሻንግዚ የተባለው ኮሌጅ ከኖርማል ትምህርቶች ይልቅ በስፖርታዊ እንቅስቃሴዎች ላይ የሚያተኩር ኮሌጅ እንደሆነ ሰምቶ እንደነበረ ትዝ ይለዋል። ትልቁ ጉዳይ ግን ይህ አልነበረም። በትምህርት ቤት ውስጥ የሚገኙት ተማሪዎች እንዳለ ሴት ሲሆኑ፣ ወንድ እሱ ብቻ በመሆኑ ምክንያት ትምህርት ቤቱ የሴቶች ብቻ ይሆን እንዴ ብሎ መጠራጠር ይጀምራል። በአጋጣሚ ሻኦሚ ከተባለ ሰው ጋር ይገጣጠማል። ሻኦሚም የቦክስ ውድድር ላይ ተጫዋች ስትሆን ሚንግ እሷን ባያት ጊዜ ወንድ መስለው እጅግ በጣም ይደሰታል። ነገር ግን እሷ ጸጉር ማሳዣዋን በማውጣት ጸጉሯ ላይ ስታደርግና ሴት መሆኗን ሲያውቅ በጣም ይደነግጣል። የትምህርት ቤቱ ዳይሬክተርና ሚስተር ዋንግ እጅግ በጣም ተጨንቋል። ምክንያቱም እዚህ ትምህርት ቤት ውስጥ የነበሩ ወንድ ተማሪዎች አንድ በአንድ እንዳለቁና አዳዲስ የገቡትም በዝውውር እየወጡ ስለሆነ ይህ ትምህርት ቤት የሴቶች ብቻ እየመሰለ ነው ብለው በጣም ይጨነቃሉ። አሁንም እዚህ ትምህርት ቤት ውስጥ ያለው ብቸኛ ወንድ ሚንግ ነው።
ሚንግም ትንሽ ከቆየ በዝውውር መውጣቱ ስለማይቀር ይሄ ችግር ለመጨረሻ ጊዜ መፈታት እንዳለበትና ይሄ ተማሪ እዚህ መቅረት አለበት ብሎ ይነጋገራሉ። ግቢ ውስጥ ያሉ ሴት ተማሪዎች ሚንግም በማይታቸው ግቢውን ቀውጥ ያድርገውታል። እንደተጨነቀም የተረዱት አንዳንድ ሴቶች ያንገላቱት ነበር። ሻውሚና አንዲት ሴት እኔ ነው የሚወስደው ይላሉ፣ መከራከር ይጀምራሉ። እሱም ከሌላ አቅጣጫ ሰው እየመጣ ነው ብሎ ይሸውዳቸውና ወደዛ ሲዞሩ ሮጦ ከዛ ቦታ ይሄዳል። ብቻውም የሆነ ቦታ ቆሞ ሳለም ፋንግዩ ወደሱ ትሄዳለች። እሷም ቅድም በአጋጣሚ ሳላውቅ በቦርሳይ ስለባጨርኩ ይቅርታ ትለዋለች። እሱም ግራ ሲጋባ ይሄው ላይ ይቅርታው ብላ ገንዘብ ኪሱ ታደርግለታለች። ነገር ግን ሚንግ ከዚህ በፊትም ፍራፍሬ የምትሸጧን አሮጊት ጋሪዋን እንደዛ ሰባብረሽባት ይቅርታ ብለሽ ብር ነበር ስትሻት ሄድሽው፣ እጅግ በጣም ራስ ወዳድና ሰውን የምትንቂ ሰው ነሽ በማለት ይናገራታል። እሷም እጅግ በጣም እየተናደደች ያኔ ጋሪውን እንደዛ ያደረገችበት ምክንያት ከጋሪው ፊት ለፊት መንገዱን እየተሻገረች ያለች ህፃን እንደነበረችና ያንን ያደረገችበት ምክንያት ህፃኗን ለመታደግ እንደሆነ ትነግረዋለች። ሚንግ በተናገራት ንግግር ትንሽ አዘነ። ክላስ ውስጥ ተማሪዎች የሆነ ነገር በተባለ ቁጥር ወደሱ ነበር የሚጠቁሙት። ይህም እጅግ በጣም ምቾቱን ይነሰዋል። ከዚህ ትምህርት ቤትም መውጣት እንዳለበት ከዚህ ሰዓት ጀምሮ ማሰብ ጀመረ። በሌላ በኩል ፋንጊዮና ሻዮሚ በቦክስ መለማመጃ ክፍል ውስጥ እየተለማመዱ ነው። ሁለቱ እጅግ በጣም የሚቀራረቡ ጓደኛሞች መሆናቸውን እንረዳለን። ሻዮሚም ፋንጊዮን ትንሽ ፊቷ ላይ ጭንቀት እንደሚታይና ምን እንደሆነች ትጠይቃታለች። እሷም አዲስ የገባው ልጅ ትንሽ አናዶኝ ነው፣ ስለ እኔ የተሳሳተ አመለካከትን ያለው ትላታለች። ማታ ላይ ወደ ቤት ከገባች በኋላ ስለ ጓደኛዋ ሻዮሚ ስታስብ ነበር። የሻዮሚ ቤተሰቦች ወንድ ልጅ እንዲኖራቸው ይፈልጉ ነበርና ሻዮሚ ሴት ሆና ብትወለድም እነሱ ግን እንደ ወንድ አድርገው ያሳድገዋታል። የሴት ልብስ እንኳን አያለብሷትም ነበር። ከዚያም አልፎ ጸጉሯን እንኳን እንደ ወንድ ብቻ እንድትስተካከል ነው የሚያደርጓት። ወንድ ነሽ እያሉ ቢያሳድጓትም በስተመጨረሻም ታናሽ ወንድሟ ሲወለድ ነበር ወንድና ሴት የሚለውን ነገር ልዩነቱን ያወቀችው። ቤተሰቦቿም ወንድ ልጅ ስላገኙ እሷን ካሁን በኋላ እንደ ሴት መሆን እንድትችል ያደርጓታል። እሷም ከዚህ በኋላ ትምህርት ቤት ላይ የምትወደው ልጅ ሄዳ ስጦታ ትሰጧለች። ነገር ግን ልጁ እንደ ወንድ ስለነበረ የስጦታውን አልቀበልም ብሎ ይጥልባታል። ተማሪዎቹም እንዳለ ይሳለቁባታል። እናም ሻዮሚ ከልጅነቷ ጀምሮ እስካሁን ድረስ ይሄ ተጽዕኖ እጅግ በጣም እንደሚያስቸግራት ስታስታውስና ለዚህ ነገር መፍትሄ ማድረግ እንዳለባት እንደሚሰማት ስታስብ እናያለን። በሌላ በኩል የሚንግ ታናሽ ወንድም ይቃዥ ነበር። ሚንግም ተመልሶ ሄድና እሱን ያስተኛውና በድንገት ፋንግዩ ትዝ ትለውና ስለ እሷ ማሰብ ይጀምራል። መልኳና አይኗም እናቱን ያስታውሰውና በጣም ሲጨነቅ ያድራል። በነጋታው ወደ ክላስ ሲሄድ ተማሪዎቹ አሁንም እሱንም እንደተለየ ፍጡር ማየታቸውን አላቆሙም ነበር። በዚህም ምክንያት ሚንግ ትምህርቱ ላይ ማተኮር ያቅተዋል። የትምህርት ቤቱ ዳይሬክተርና ሚስተር ዋንግ ሚንግ እዚሁ መማሬን እቀጥል ነበር ብሏቸው ነበር። ነገር ግን በድንገት ወደ እነሱ በመሄድ ትምህርት ቤት መቀየር እንደሚፈልግ ይነግራቸዋል። ዳይሬክተሩም ያደረጉለትን ቅናሽ እስከ መጨረሻው ዓመት ድረስ እንደሚቀጥልና እዚሁ እንዲቆይ ይጠይቀዋል። ይሄ ኮሌጅ ከሌሎች ኮሌጆች እጅግ በጣም ለየት ያለ ሲሆን ተማሪዎች ከትምህርታቸው ይልቅ በሚችሉትና በሚወዱት ሙያ ላይ በደንብ ጎበዝ እንዲሆኑ የሚያበረታታ ሲሆን ግማሾቹ የቦክሲንግ ስፖርት፣ ግማሾቹ የቴኳንዶ፣ ሌሎቹ የጂምናስቲክ፣ ብቻ ሁሉም በሚፈልገው ሙያ እንዲበረታታ የሚያደርግ ኮሌጅ ነው። ሻዮሚና ፋንግዩ በቦክስ ላይ ነበር የሚሳተፉት። ትምህርት ቤቱ ከሁሉም በላይ የሚያበረታታው ቦክሲንግ ላይ እንዲሳተፉ ነበር። ሚንግም እስኪ ያለውን ነገር ልይ በማለት ወደ ቦክስ ክለቡ ይሄዳል። ሻዮሚና ፋንግዩ በቦክስ ላይ ሆነው ይመለከታቸዋል። በዚህ ሰዓት ድሮ በቦክሲንግ ላይ ምን ያህል ጎበዝ እንደነበረና የድሮ ታሪኩ ትዝ ይለዋል። ብዙም ከመመሰጡ በፊት ግን ቦታውን ለቆ ይሄዳል። ውጪ ላይ አንዲት ሴት ወደ ቴኳንዶ ክለብ እንዲመጣና ከነሱ ጋር እንዲሆን ትጠይቋለች። ሌላም ልጅም ትመጣና ከኛ ጋር ይሁን በማለት ሁለቱም ሲጨቃጨቁ ከነሱ በመሰወር ወደ ዋናው ቦታ ይሄዳል። ዋና ላይ እጅግ በጣም ጎበዝም ስለነበረ በዚህ ክለብ ውስጥ መቆየት እንደሚፈልግ ራሱን ያሳምናል። መለማመዱንም እንደቀጠለ በድንገት ውሃ ውስጥ በጣም ቆሻሻ ይመለከታል። በድንገትም አንዲት ሴት በዛ በኩል ስታልፍ ያስቆማትና ይሄ ለምን እንደሆነ ይጠይቃታል። እሷም ይሄ የዋና ክለብ እጅግ በጣም የቆየ እንደሆነና ማንም ውስጡ ተሳትፎ ስለማያውቅ ውሃው እንደማይቀየር፣ ማንም ወደዚህ ዝር እንደማይልና የቆሻሻውን ምክንያት ይሄ እንደሆነ ትነግረዋለች። ሚንግ በዚህ ሰዓት ሁሉ ነገር ቅፍፍ ይለውና ግዴታ አሁኑኑ ከዚህ ኮሌጅ ትራንስፈር ማድረግ እንዳለበት ለራሱ ቃል ይገባል። ወደ ዳይሬክተሩ ሄዶም ጉዳዩን ሲያማክረው እሱ አሁንም እንዲቆይ ለምነዋል። እንደውም በማለት ከአንገት በላይ ፎቶ ያነሳውና የወንዶች ሽንት ቤት ለብቻ እንደሆነ ለማረጋገጫ ምልክት ያስቀምጣሉ። ነገር ግን ሚንግ ከዚህ ትምህርት ቤት መቀየሩ ግዴታ እንደሆነ ለዳይሬክተሩ ይነግረዋል። ዳይሬክተሩም በመጨረሻ አንድ ደብዳቤ ሰጠውና ይህን ደብዳቤ ቲቦክስ የተባለው ሳጥን ውስጥ ሄደ እንድታስገባ ይለዋል። ነገር ግን ወደዚህ ሳጥን መጠጋት ቀላል አይደለም፣ ምክንያቱም ይሄ ሳጥን የሚጠበቀው በውሹ ማርሻል አርት በሰለጠኑ ሴቶች ነው። ሚንግ ተስፋ ሳይቆርጥ ሊያደርገው ሞክሮ ነበር፣ ነገር ግን በስተመጨረሻ ይበዙበትና ይመቱታል። እሱም ወደ ዳይሬክተሩ በመሄድ ቅሬታውን አሁንም ያቀርባል። ዳይሬክተሩም በዚህ ሰዓት እዚህ ተምሮ ከጨረሰ በትምህርት ቤቱ የሚኖርበትን ዕዳ በ30 ዓመት ውስጥ ዘና ብሎ መጨረስ እንዲችል እንደሚያደርጉለትና ከአንዳንድ ግዴታ ከሆኑ ወጪዎች በቀር በነፃ እንደሚማር እንደሚያደርግለት ይነግረዋል።
ይሄንን ሁሉ ነገር ቢያቀርብለትም ነገር ግን በሺ የሚቆጠሩ ሴት ተማሪዎች መሃል ብቻኛው አንድ ወንድ በመሆን መማር እጅግ በጣም ለሱ ከባድ ስለሆነበት አሁንም ቢሆን ይሄንን ነገር እንደማይስማማበት ይነግረዋል። ከቆይታዎች በኋላ ሚንግ ልብሱን ለመቀየር ወደ መጸዳጃ ክፍል ይሄዳል። ነገር ግን የወንዶች ነው ተብሎ በተዘጋጀው መጸዳጃ ክፍል ውስጥ ፋንጊው ልብሷን አውልቃ ሳትለብስ ይደርስባታል። ፋንጊውም ወዲያው ክፉኛ የሆነ ምት ትመታዋለች። ከወደቀበትም ተነስተው እየተጨቃጨቁ ሳለ ሻዮሚ በድንገት ወደ እነሱ ትመጣለች። ሌላ ነገርም እያደረጉ መስራት ወሬ ማውራት ስትጀምር ሚንግ ወዲያውኑ ጥሏቸው ይሄዳል። ፋንጊውና ሻዮሚም አይስክሬም ለመግዛት በሱቅ ወደሚገኘው አይስክሬም ቤት ይሄዳሉ። ሌሎች ሴቶችም ነበርና የቀረችዋን አንድ አይስክሬም እኔ ነኝ ወስዶ እያሉ መከራከር ሲጀምሩ ፋንጊው ጭቅጭቅ አስጠልቷት ትሄዳለች። ሚንግ ከትምህርት በኋላ የሚሰራውን ዴሊቨሪ ስራ እየሰራ ነው። በድንገትም የሆኑ ሰዎች አንድን ህፃን ልጅ እያንገላቱና እያሰቃዩት ይመለከታል። አስፓልቱንም የተሻገሩ እንደሆነ ስለገባው መንገድ ይዘጋባቸውና ልጁን ያስመልጠዋል። ወንዶቹም በዚህ ሰዓት በጣም ይናደዱበትና ይይዙትና ወደ ጓደኞቹ ሊደበድቡት ይዘውት ይሄዳሉ። በአጋጣሚ ይህንን የተመለከቱት ሻዮሚና ፋንጊዩ ግን ሚንግን ሊደበድቡት እንደሆነ ስለገባቸው ለሚንግ በመደረብ ልጆቹን ይደበድቧቸው ይጀምራል። ከኃይለኛ ድብድብ በኋላ ወንዶቹ ያቅታቸውና አካባቢውን ለቀው ይሄዳሉ። ሚንግ በዚህ ሰዓት በጣም ደነገጠ። ምክንያቱም ሴቶቹ እስካሁን የሚያሰቃዩት እሱን ጠልተውት ይመስለው ነበር። አሁን ላይ ግን ወጣትነት ይዟቸው እንደሆነና ወንድ አይተው ስለማያውቁ እንደሆነ በደንብ ይረዳል። በዚህ ሰዓት ሚንግ ሴት ጓደኞቹን ይሰበስባቸውና ወደ ዳይሬክተሩ በመሄድ ዳይሬክተሩ ያቀረበለትን እድል እንደሚቀበልና ትምህርቱንም እስከሚጨርስ እዚህ እንደሚቆይ ይነግረዋል። ዳይሬክተሩም እጅግ በጣም ይደሰታል። በመጨረሻም ካሁን በኋላ ደስ የሚል የኮሌጅ ቆይታ እንደሚኖረውን ጓደኞቹ ለሱ ቃል እየገቡለት እሱም ደስተኛ እየሆነ እያየን ፊልሙ በዚህ ይጠናቀቃል። ተመልካቾች አሪፍ ቆይታ እንደነበረን ተስፋ አድርጋለሁ። አዳዲሶች ሰብስክራይብ፣ ይህንን ቪዲዮ ደግሞ ሁላችሁም ላይክ እያደረጋችሁ ያላችሁን ሐሳብና አስተያየት በኮሜንት ማስቀመጥ እንደምትችሉ እያስታወስኳችሁ በቀጣይ ቪዲዮ እስከምንገናኝ ሰላም።